ሰላም ጤና ይስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋና ስቱዲዮ ኢሳቱን ዜና ይዤላችሁ ቀርቤያለሁ ከዜናዎቹ ጋር ምስል ያሺም አብራችሁ ቆይታ አድርጋለሁ እስከ ዜናዎቹ ፍጻሜ አብራችሁን ቆዩ በደቡብ ክልል ግጭት ባሉ ባቸው አካባቢዎች የሚገኙ ተማሪዎች እንደገና እንዲፈተኑ ተወሰነላቸው በደቡብ ክልል ጦርነትና ግጭት ባሉ ባቸውና በነበሩባቸው አካባቢዎች ሆነው የዩኒቨርሲቲ መግቢያ ፈተና ወስደው ማለፊያ ውጤት ያላመጡ ተማሪዎች እንደ አዲስ እንዲፈተኑ ትምህርት ሚኒስቴር መወሰኑን የክልሉ ትምህርት ቢሮ ገልጿል የድሉ ተጠቃሚ ሆናሉ ከተባሉት ከ2000 በላይ ተማሪዎች ውስጥ አስተያየታቸው ለቪኦኤ የሰጡት ተማሪዎች በውሳኔው መደስታቸውን ገልጸው ካለፈው ውጤት የተሻለ ለማስመዝገብ ከወዲሁ እየተሰናዱ መሆናቸውን ተናግረዋል በተመሳሳይ ችግር ዝቅተኛ ውጤት ያስመዘገቡ የሌሎች ክልል ተማሪዎች እንዲፈተኑ ተወስኖላቸው በደቡብ ክልል በተለይም የኮንሶ ዞን የአማሮና የአሌ ልዩ ወረዳ ተማሪዎች አለመካተታቸው ተደጋጋሚ ቅሬታ ሲቀርብበት ነበር ጸረ ኢትዮጵያ ኃይሎች በሃይማኖትና በብሔራዊ ማካኝነት ኢትዮጵያውያንን ችግር ውስጥ ለማስገባት ጥረት እያደረጉ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። በህግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሐሳብ በዘመቻው የላቀ ሚና ላበረከቱ የጸጥታ አካላት እውቅናና የማዕረግ እድገት ዛሬ በአማራ ብሔራዊ ክልላዊ መንግስት ተሰጥቷል። በስነ ስርዓቱ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዳስተዋወቁት ኢትዮጵያን አደጋ ላይ ለመጣል የሀገር ውስጥና የውጭ ኃይሎች እያሴሩ ይገኛሉ። ጸረ ኢትዮጵያ ኃይሎች በሃይማኖትና በብሔራዊ ማካኝነት ኢትዮጵያውያንን ችግር ውስጥ ለማስገባት ጥረት እያደረጉ ስለመሆኑንም ገልጸዋል። በመሆኑም የተደቀነብንን አደጋ በመረዳትና ይህንን አጀንዳ ለመመከት ህዝቡ አንድነቱን መጠበቅ አለበት ብለዋል። አሸባሪ የህወሓት ቡድን በሰሜን እዝ ላይ ጥቃት የፈጸመው ሀገርን ለማፍረስ በማለም መሆኑን አስታውሰው መከላከያና ሌሎች የጸጥታ ኃይሎች የጸና ተጋድሎ ሴራው መክሸፉን አስረድተዋል። ጦርነት የማንፈልገው የሚያስከትለውን ጉዳትና የሚያስከፍለውን ዋጋ ስለምንገነዘብ ነው ያሉት ምክትል ጠቅላይ ሚኒስትር ደመቀ መኮንን አሸባሪው ቡድን ከጥፋቱ ከድርጊቱ እንዲታቀብ አሳስበዋል። የትግራይ ህዝብና ዓለም አቀፍ ማህበረሰቡ ቡድኑ ከጥፋቱ እንዲመለስ ማድረግ እንዳለባቸው አመላክተው መንግስት ማንኛውንም ትንኮሳ ለመመከት ሙሉ አቅምና ዝግጁነት እንዳለው ጠቁመዋል። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋለጠ። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ገልጿል። በአሸባሪ ህወሓት ጠባጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስቲየር ቶምሰን የአሸባሪ ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ከኢዜአ ጋር በነበረው ቆይታ ገልጿል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በማገድ ለሞት መዳረጉን አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑ ነው የተናገረው። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች የመለመለና እያሰለጠነ መሆኑን በአስረጅነት አንስቷል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም ጠቁሟል። በመሆኑም ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ጋዜጠኛ አላስቴር አሳስቧል። የጎንደር ዩኒቨርሲቲ አሸባሪ ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ሲፈጽም የነበረውን ግፍ በጥናት አስደግፎ ይፋ ማድረጉን አስታውሶ በዚህ ዩኒቨርሲቲ በወልቃይት አካባቢ 20 የጅምላ መቃብሮች ይፋ ማድረግ መቻሉና ተጨማሪ ጥናት ማድረግ ከተቻለ ሌሎች የጅምላ መቃብሮች ሊገኙ እንደሚችሉ ገልጿል። በመሆኑም በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርምር የሚያደርጉ ባለሙያዎችን በመጋበዝ በስፍራው ተጨማሪ ጥናቶች መከናወን እንደሚገባም ነው ጋዜጠኛው የጠቆመው። አሸባሪው የትግራይ ወራሪ ቡድንና የጥፋት ኃይል ዳግም ከመከረ የማይዳግም ቅጣት ይጠብቀዋል ሲሉ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ተናገሩ። ክልሉ በህግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ሐሳብ ጀግኖቹን አመስግኗል። በምስጋና ዝግጅቱ ላይ ንግግር ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ሀገር ላቆሙ ጀግኖች ታላቅ ክብር ይገባቸዋል ብለዋል።
የአማራ ክልል የጸጥታ ኃይሎች ህዝብን ከማንኛውም ስጋት የመጠበቅ ኃላፊነትና ስልጣን እንደተሰጣቸው ያነሱት ኮሚሽነሩ የትግራይ ወራሪ ቡድን ክልሉን ለማተራመስና ሀገር ለማፍረስ የከፈተውን ጦርነት ከሌሎች የጸጥታ ኃይሎችና ከህዝብ ጋር በመሆን ያደረገውን ወረራ በመመከት አይቀጡ ቅጣት በመቅጣት አኩሪ ጀብዱ ፈጽሟል ብለዋል። ወራሪ ቡድን ጦርነቱን እንደ ብቸኛ አማራጭ በመውሰድ የጦርነት ነጋሪት በመጎሰም በየአደባባዩ በፉከራ የጀመረውን አብሬት ያለይሉኝታ ወደ ተግባር በመቀየር በክልሉ ጭካኔ የተሞላበት ቁሳዊና ሰብአዊ ጥፋት አጥፍቷል ነው ያሉት። ተዋህዶና በባህል ተጋምዶ የኖረውን ህዝብ ደም አቃብቷልም ብለዋል። አሁንም ከባለፈው ችግር ሳይማር ተጨማሪ ችግር ለመፍጠር ሲወራጭ ይስተዋላል ያሉት ኮሚሽነሩ የወራሪው ቡድን ወረራ የተቀለበሰው ጠላት አይቀጡ ቁጣት የተቀጣውና አሁን ያለው ሰላምና ድል የተገኘው በክፉ ቀን ደራሽ በሀገር ባለውለታና ቆራጥ ጀግኖች መሆኑንም አስገንዝበዋል። ይሄ የጥፋት ኃይል ዳግም ከመከረ የማያዳግም ቁጣት ይጠብቀዋል ብለዋል። ጀግኖችና የጀግና ቤተሰቦች ስንሸልም መላ የጸጥታ ኃይሉና ህዝቡ የበለጠ ለግዳጅ ዝግጁ ለማድረግ ታስቦ እንደሆነ የክልሉ ፖሊስ ኮሚሽን ኮሚሽነር ጠቁሟል። በስድስተኛ እዝ ባሉ ኮሮች የተደረጉ የውጊያ ልምምዶች የሰራዊቱን የማድረግ አቅም በከፍተኛ ደረጃ ማሳደጉ ተገለጸ። በስድስተኛ እዝ ስር ያሉ ሁሉም ኮሮች ባለፉት ተከታታይ ወራት በአካል ብቃት፣ በተኩስና በተለያዩ የመሬት ገጾች ሲያካሂዱት የነበረውን የውጊያ ስልት ስልጠና አጠናቀዋል። በየኮሩ የተደረጉ ወታደራዊ ስልጠናዎች ሰራዊታችን በቀጣይ የሚሰጡትን ግዳጆች በአስተማማኝ ለመወጣት የሚያስችሉ መሆናቸውም ተገልጿል። በስልጠናው ማጠቃለያ ላይ በመገኘት ንግግር ያደረጉት የኮሩ ዋና አዛዥ ሜጀር ጄኔራል አድማሱ አለሙ እንደተናገሩት ባሳለፍናቸው ወራቶች በየደረጃው ትኩረት ሰጥተን ያደረግናቸው እጅግ አድካሚ ስልጠናዎች የክፍለ ጦሮችን ወታደራዊ ዝግጁነት ወደ ላቀ ደረጃ ያሳድገዋል። የሀገራችን ኢትዮጵያውያን ህልውና ማስጠበቅና የጠላቶቻችንን ምኞት ማምከን የሚያስችል ወታደራዊ ልምምድ በየኮሮቹ የተደረገ መሆኑን የገለጹት ሜጀር ጄኔራል አድማሱ አለሙ እረፍት የለሽ ወታደራዊ ስልጠናዎች አካሂደን የማድረግ አቅማችንን በከፍተኛ ደረጃ ማሳደግ ችለናል ብለዋል። የክፍለ ጦሩ ምክትል አዛዥ የሆኑት ኮሎኔል ቶሌራ ባቱ በበኩላቸው የተካሄዱት ወታደራዊ ልምምዶች በቀጣይ ሊሰጡ የሚችሉ ግዳጆችን የሚያቀሉ መሆናቸውን ገልጸው ሰራዊቱ ማንኛውንም ግዳጅ መፈጸም በሚችልበት የዝግጅት ደረጃ ላይ ይገኛል ብለዋል። በጉሙዝ ባህልና ወግ መሰረት በደም የተጻፈና የታሰረ ቃለ መሐላ መፈጸሙ ታጣቂዎቹ ለሰላም ቁርጠኛ መሆናቸውን በተግባር ያስመሰከረ ነው ሲሉ ሌተናል ጄኔራል ደስታ ቢቼ ገለጹ። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራና ዳንጉር ወረዳዎች ከሶስት ዓመታት በላይ ታጥቀው ሲንቀሳቀሱ የነበሩ ከ1000 በላይ አመራሮችና አባላት በጉሙዝ ብሔረሰብ እርቅ ሰላም ባህል ማንገማ መሰረት ትጥቃቸውን አስረክበው እርቅ አካሂደዋል። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ የሆኑት ሌተናል ጄኔራል ደስታ አብቼ በእርቁ ስነ ስርዓት ላይ በጉሙዝ ባህልና ወግ መሰረት በደም የተጻፈና የታሰረ ቃል መሐላ መፈጸሙ ታጣቂዎቹ ለሰላም ቁርጠኛ መሆናቸውን በተግባር ያስመሰከረ ነው ብለዋል። ለፈጸሙት ቃለ መሐላ ሁሉም ተገዢ በመሆን ዘላቂ ሰላም በማስፈን ቁርጠኝነቱን በተግባር ማሳየት እንደሚገባም አሳስበዋል። ኮማንድ ፖስቱ በክልሉ ሌሎች ወረዳዎች የሚገኙ ህገወጥ ታጣቂዎችም የአፍራሽ ኃይሎችን ተልዕኮ ከማስፈጸም ተቆጥበው ቅድሚያ ለሰላም እድል መስጠት እንደሚገባቸውም ጥሪ አስተላልፈዋል። ዜጎችን አፍኖ መውሰድ ከቅርብ ጊዜ ወዲህ እየተባባሰ መምጣቱ ይነሳል። መንግስት ስለማፈኑም ሆነ ስለታፈኑ ዜጎች አቤቱታ ሲያቀርቡ አፋጣኝ ምላሽ ሲሰጥ አይስተዋልም። ጠበቃና የሰብአዊ መብት ተሟጋች አቶ አለልኝ ምረቱ የዜጎች መታፈንና መሰወር የህገ መንግስቱን መሰረታዊ የሰብአዊ መብቶች ድንጋጌ የሚጥስ መሆኑን ይናገራሉ። ፍርድ ቤት ትዕዛዝ ወይም ህግ በሚፈቅደው ስነስርዓት መሰረት ሳይደረግ የሚወሰድ ከሆነ ቢያንስ ሶስት መሰረታዊ የሰብአዊ መብት ጥሰቶች ይፈጸማሉ። አንደኛ ህገ መንግስት የሰጠው መብት አለ። ማንም ሰው ከየትኛውም ቦታ ላይ በየትኛውም በማንኛውም ምክንያት ቢሆን ታፍኖ አይወሰድም የሚል የህገ መንግስት መብት አለ። ያ ህገ መንግስት ተጣሰ ማለት ነው። ሁለተኛ ማንም ሰው በተያዘ ቢያንስ በ48 ሰዓት ውስጥ ወደ ፍርድ ቤት መቅረብ አለበት ይላል። ይህም የህገ መንግስት መብት ነው። ይህም ይጣሳል ማለት ነው። በሶስተኛ ደረጃ ሰው በወንጀል ሲጠጠር ጉዳዩ በፍርድ መታየት አለበት እንጂ ከፍርድ ውጭ ሊታይ አይገባም የሚል ሌላም የህገ መንግስት ድንጋጌ አለ። ይህም ይጣሳል ማለት ነው። ሶስት መሰረታዊ የህገ መንግስት ድንጋጌዎች ይጣሳሉ። በርካታ የሰብአዊ መብት ጥሰቶች ደግሞ በዛ ውስጥ ይፈጸማሉ።
ጠበቃና የሰብአዊ መብት ተሟጋቹ ዜጎችን እንዳይታፈኑና ከታፈኑም አፋጣኝ እርምጃ እንዲወሰድ የተለያዩ ተቋማት ኃላፊነት እንደተጣለባቸው ያነሳሉ። ኢቨን ፖሊስ የሚያፍን ከሆነ ብሔራዊ ደህንነት ተቋሙ መከላከል አለበት። የዜጎችን መብት አክብር ማለት አለበት። እንዳልኩ አሁን ኢትዮጵያ ላይ የሚታየኝ ችግር ነው። ብሔራዊ ደህንነት ተቋም ሲቋቋም የመንግስትን ባለስልጣናት ፈቃድ ለመፈጸም ብቻ አድርጎ መገመት ነው ትልቁ ስህተት እየሆነ ያለው ማለት ነው። ብሔራዊ ደህንነት ተቋም የሚቋቋመው ለዜጎች ነው። ዋናው መሰረታዊ ዓላማ የዜጎችን ደህንነት ለማስጠበቅ ነው። ዜጎች ጥቃት እንዳይደርስባቸው ምክንያቱም ያ የደህንነት ተቋም የአንድ መንግስት ህብለሰረሰር ነው። ለምሳሌ የሰው ልጅ ህብለሰረሰሩ ከተቆረጠ ወይ ሽባ ይሆናል ወይ አይምሮ በሽተኛ ይሆናል። የአንዲት ሀገር የስለላ ድርጅት ስራውን ማከናውን ከሆነ በአግባቡ ስራውን ማከናውን ከሆነ የዜጎች ደህንነት እንዲጠበቅ ማያደርግ ከሆነ ያ መንግስት ህብለሰረሰሩ ተቆርጧል ብሎ ማሰብ ይቻላል። እና እዛ ቀጥሎ ብሔራዊ ደህንነት ተቋም የሚሰጠውን መረጃ ይዞ ደግሞ ቅድሚያ የሰዎችን ደህንነት መጠበቅ ያለበት ፖሊስ ነው፣ የአካባቢው ፖሊስ ማለት ነው። እንዲህ አይነት ሰው ተሰውሯል ከተባለ የመጀመሪያ ፈላጊ መሆን ያለበት አቃቤ ህግ ነው። እዛ ቀጥሎ ያለው ወደ ፍርድ ቤት የሚሄድ ነገር ነው። በፍርድ ቤት ስነስርዓት የሚፈጸም ነው። የመንግስት የመጀመሪያ ኃላፊነት የዜጎችን ደህንነት መጠበቅ ነው ያሉት አቶ አለልኝ፣ መንግስት ኃላፊነቱን የማይወጣ ከሆነ ዜጎች ራሳቸውን ወደ መከላከል ይገባሉ። ዜጎች ወደዚህ ከገቡ ስርዓት አልበኝነት ሊፈጠር እንደሚችልም አመላክተዋል። ህግ በማይፈቅደው አኳን ታፍኖ የሚወሰድ ከሆነ ስርዓት አልበኝነት ሊከሰት ይችላል። ምክንያቱም ሰው ራሱን መከላከል ሊጀምር ይችላል። ለምሳሌ ካሁን በፊት በ2008 ዓ.ም የኮሎኔል ደመቀ አድራጎት ማለት ነው። አሁን እሱ ሰልፍ ዲፌንስ የሚባለው ወይም ራስን መከላከል ነው። ልታገለግለኝ ነው፣ ደህንነት ልጠብቅ ነው፣ የዜጎችን ደህንነት ልጠብቅ ነው ብሎ ነው ኃላፊነት የሚሰጠው። ስለዚህ መንግስት ኃላፊነቱን ባልተወጣ ጊዜ ህዝብ ደግሞ ድምፁን የመንፈግ መብት አለው። አይደረግም፣ ፕራክቲካሊ አስቸጋሪ ነው የሚሆነው ኢትዮጵያ ውስጥ እንጂ ህዝብ እንዲህ በሆነ ጊዜ እኮ ድምፁን የመንፈግ መብት አለው። እንዲህ አይነት ነገር እንዳይደገም መንግስት ጥንቃቄ ማድረግ እንዳለበት ነው የማስበው። በአማራ ክልል ሰሜን ሸዋ ዞን የግሼ ወረዳ ተወላጆችና አጋር አካላት ወረዳውን በልማት ለመለወጥ ማህበራዊና አረንጓዴ ልማት ላይ አትኩረው ለመስራት መዘጋጀታቸውን ገለጹ። ኑ ግሼን እናልማ የሚለውን የአስተዳደሩን ጥሪ በመቀበል ከውጭ ሀገራትና ከሀገር ውስጥ የተለያዩ አካባቢዎች በመሰባሰብ በልማታዊ የምክክር መድረክ ላይ ተሳትፈዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ አካባቢው እንዲቀየር ተወላጆቹ በወረዳው እምቅ የኢንቨስትመንት አማራጮችና በዞኑ ብራንድ ምርቶች ላይ ኢንቨስት እንዲያደርጉ ብሎም ሌሎችን እንዲጋብዙ ጠይቀዋል። ይህ አካባቢ እጅግ በጣም ሰፊ ተስፋ ያለው አካባቢ ነው። መቀየር የሚችል አካባቢ ነው። መልማት የሚችል አካባቢ ነው። ነገር ግን እስካሁን ይህ አካባቢ እንዲለማ ኮሪደሩ ተቀናይቶ ስራ አልሰራንበትም እንጂ በአጭር ጊዜ በፍጥነት መልማት የሚችል ነው። ምክንያቱም ይሄ ዝም ብሎ ለማለት ሳይሆን በጣም ትልቅ ኮሪደር ያለው እንዳያችሁት ከወሎ ጋራ በቀጥታ የምንገናኝበት፣ ከይፋት ጋር ቀጥታ የምንገናኝበት፣ ከመንዝ ኮሪደር ጋር በቀጥታ የምንገናኝበት፣ እንደገና ደግሞ የጓሳ እና አጠቃላይ የጥብቅ ስፍራ ማዕከል አድርገን ስራ ብንሰራ፣ ቱሪዝሙ ላይ ብንሰራ፣ ትልልቅ ባለሀብቶች ብናመጣ፣ ከዛ የሚንጠባጠበው ውሃ ይህን አካባቢ መንጥቆ ይዞ ይወጣል። ብራንዲንጎቹን የማነሳው ለምንድን ነው? አንደኛ አቅም ያላችሁ እና ፍላጎት ያላችሁ በዚህ ላይ መርጣችሁ ኢንቨስት እንድታደርጉ፣ ሁለተኛ ደግሞ የዚህ አካባቢ አምባሳደር ሆናችሁ ተወላጅ መሆን ብቻ ሳይሆን የግሼ ተወላጅ ነኝ ምናምን ማለት ብቻ ሳይሆን ለግሼ ጠብ የሚል አሻራ ሳርታችሁ እንድትሄዱ ምን እምቅ አቅም አለው የሚለውን በትንሹ ቢያንስ ብራንድ የሆኑትን ምርቶች ለማንሳት ስለፈለኩ ነው። በተለይ ደግሞ የአካባቢ ተወላጆች ቅድሚያ ሰጥታችሁ ኢንቨስት ማድረግ አለባቸው። ነገ ተነጎዳ ተወዳዳሪ መሆን አይቻልም። አሁን ይህ መንገድ ከተከፋፈተ ሰው ያነቀው ትራንስፖርት ነው፣ እንቅስቃሴ ነው። በኪሎ ሜትር ሲወሰድ በጣም አጭር ነው። ለማዕከላዊ ገበያ በጣም አጭር ነው። ወደዚህ ወደ ይፋት ብንወርድ በጣም አጭር ነው። ወደ ደሴ ብንሄድ በጣም ቅርብ ነው። ስለዚህ የለውጥ ማዕከል የልማት ማዕከል የሚሆን ስለሆነ ነገ ተነጎዳ ደግሞ ውድድሩ ሳይጠነክርባችሁ በተለይ ቤተኞች ቀድማችሁ ውድሉ ልትጠቀሙ ይገባል። ኢንቨስት ልታደርጉ ይገባል። ሆቴል ልትገነቡ ይገባል። ሰርቪስ ልታሻሽሉ ይገባል። ይህን አካባቢን ቀይር። ህዝባችን የስራ ባህሉ በጣም የተሻሻለ ነው። 24 ሰዓት መስራት የሚችል ነው። ደከመኝ ሰለቸኝ አይልም፣ ግን እውቀትና ድጋፍ ይፈልጋል። አቶ ከበደ ኃይለማርያም በበኩላቸው አዲስ ለተገነባ ሆስፒታል በውጭ ሀገር ከሚገኝ በጎ አድራጊ ድርጅት ጋር በመተባበር የሕክምና መሳሪያዎችን ለማሟላት ወስኛለሁ ብለዋል።
ወረዳው ካሉበት ችግሮች በመነሳት ከተወላጆች ዘርፈ ብዙ ምላሾችን እንደሚጠብቅና አካባቢው ተራቆተ በመሆኑ ተወላጆች መልሶ የማልማት የትምህርት ዘርፉን በቴክኖሎጂና በግብዓት የመደገፍና የኢንቨስትመንት አማራጮችን ማስተዋወቅ እንደሚያስፈልግም ጠቁመዋል። የውጭ ዜና። በተባበሩት መንግስታት የሚመራው የሱዳን ድርድር ተቃውሞ ገጠመው። በተባበሩት መንግስታት ድርጅት የሚመራው የሱዳን የፖለቲካ ፓርቲዎች ሁለተኛ ዙር ድርድር በዛሬው ዕለት እንዲጀመር እቅድ የተያዘለት ቢሆንም መከፋፈሎች አጋጥመውታል። በጥቅምት ወር የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ የተፈጠረውን የፖለቲካ ቀውስ ለመፍታት ባለመው ድርድር ላይ እንደማይሳተፉ በርካታ ፓርቲዎች እየገለጹ ይገኛሉ። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጥምረት በአገሪቱ ያሉትን ወታደራዊ ኃይል፣ የዲሞክራሲ ተሟጋቾች እና የተቃዋሚ ፓርቲዎችን ለማደራደር ጥረት እያደረገ ይገኛሉ። በድርድሩ አንገኝም ካሉት መካከል የሱዳን ባለሙያዎች ማህበር ኤስፒኤ፣ የሱዳን ኮሚኒስት ፓርቲ ኤስሲፒ እና የሱዳን ኮንግረስ ፓርቲ ኤስኮፒ ይገኙበታል። አንዳንድ የፖለቲካ ፓርቲዎች ውይይቱን ወታደራዊ መፈንቅለ መንግስት ህጋዊ ለማድረግ የተደረገ ሙከራ ነው ሲሉ፣ ሌሎች ደግሞ በይፋ አልተጋበዝንም ሲሉ ቅሬታቸውን አቅርበዋል። አሜሪካ ሁሉም የሀገሪቱ ሲቪል እና ወታደራዊ አካላት በተባበሩት መንግስታት የሚመራውን ድርድር በመደገፍና ይህንንም ሂደት በመቀጠል ዴሞክራሲያዊ ስርዓትን እና ብሔራዊ መረጋጋትን እንዲያመጡ አሳስባለች። በሱዳን ዴሞክራሲያዊ ሽግግር ለማምጣትና የሲቪል አመራሩን ወደነበረበት ለመመለስ እየተደረገ ላለው ጥምር ጥረት ጠንካራ ድጋፍ ታደርጋለች ብሏል ከአሜሪካ በኩል የተሰጠው መግለጫ። ይህ በእንዲህ እንዳለ ከመቶ የሚበልጡ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የወጣቶችና የሴቶች ቡድን የሱዳንን ሉዓላዊነት እንዲከበር የሚጠይቅ ሰነድ ፈርመዋል። በዋናነት የወታደራዊ ኃይሉ ደጋፊ የሆኑት እነዚህ ቡድኖች በሀገሪቱ የውስጥ ጉዳይ ላይ የውጭ ጣልቃ ገብነት እንደማይቀበሉና አዲስ ጠቅላይ ሚኒስትር እንዲሾሙ ጠይቀዋል። አንዲት የአልጀዚራ ጋዜጠኛ የእስራኤል ወታደሮች በተቆጣጠሩት ዌስት ባንክ በድንገት በተተኮሰ ጥይት ተገደለች። ሽሪን አቡ አክሌህ የተባለችው የአልጀዚራ ጋዜጠኛ የተገደለችው ከእስራኤል ወታደሮች በተተኮሰ ጥይት እንደሆነ የፍልስጤም ባለስልጣናትና መቀመጫውን ኳታር ያደረገው አልጀዚራ የዜና ጣቢያ አስታውቋል። የፍልስጤም ባለስልጣናትና አልጀዚራ እንደተናገሩት ሽሪን አቡ አክሌል በጄኒን ከተማ የእስራኤል ጦር ስለፈጸመው ወረራ ስትዘግብ ፊቷ ላይ በጥይት ተመታ ህይወቷ አልፏል። ሽሪን አቡ አክሌህ በአልጀዚራ የአረብኛ ዜና አገልግሎት ውስጥ ታዋቂ ሰው እንደነበረች ተገልጿል። የእስራኤል ጦር ባወጣው መግለጫ በበኩሉ በጄኒን ከተማ ከባድ ጥቃት ከተፈጸመበት በኋላ በጄኒን የስደተኞች መጠለያ ካምፕ ዘመቻ ማካሄዱን አረጋግጦ ጋዜጠኞች በፍልስጤም ታጣቂዎች በሚተኮስ ጥይት ሊሞቱ የሚችሉበት እድል እንዳለና ይህንንም እየመረመርኩ ነው ማለቱን የዘገበው የቱርኩ የዜና ወኪል ቲአርቲ ነው። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ ምስል ያሽም አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶቻችን ጋር መልካም ቆይታ።